سلام سلام ودي تمارو تشاتشن دين ناتشو بالله فوليسا لسن 6 لا End of unit questions and problems هيتلا يوتيا كيوتشن Workout problem انا Conceptual questions هيتوسانو تيا كيوتش لما سرات مكرنال كبالله فو تيا كيوتش يكتالا نو Question number 9 A man riding a horse maintained an average speed of 30 km per hour to cover the distance between the two villages A and B In 45 minutes, how far apart are the village A and B? So, almost similar. So, if you have a question, you can ask me, but I'm going to tell you. For example, first, you can say, can the village, or the village move here? I'm going to tell you, first, you can say, how many are fitness? No. በሰላሳ ኪሎ ሜትር በሰዓት ነው ፍጥነት ይዘው ፈረሱን እየጋለበ ያለ አማካይ ፍጥነቱ በሰላሳ ኪሎ ሜትር በሰዓት ነው እየጋለበ ሶ ሁለቱ ቪሌጆች ላይ ከኤ ወደ ቢ ሙቭ ሲያደርግ በምን ያህል ደቂቃ ውስጥ ነው የደረሰው በ45 ደቂቃ ውስጥ 45 ሚኒትስ ተሰጥቷል how far apart are the village a and b ሁለቱ ቪሌጆች ምን ያህል ርቀት አላቸው ምን ያህል ርቀት ላይ ነው ተቀመጠ ሶ ይሄ በ ፈረስ የተጓዘ ሰው በፈረስ በአማካይ ፍጥነት 30 ኪሎ ሜትር በሰዓት እየተጓዘ ከሆነ ለመጓዝ ለመድረስ 45 ደቂቃ የሚፈጅበት ከሆነ ሁለቱ ቪሌጆች ምን ያህል ርቀት ላይ ነው የሚገኙት ሶ እንደዛ ነው ፕሮብለም በጣም ኢንተረስቲንግ የሆነ ነገር ነው ቀለል አድርጋችሁ አስፉት ሶ ምንድነው ማለት ለምሳሌ ሁለቱ ቪሌጆች እናስቀም ለምሳሌ ኤ ቪሌጅ ዋ እዛ አካባቢ ቪሌጅ ቢ ብለን one or two and a and b when x and y የምትፈልጉትን መስጠት so እዚያ አካባቢ ላይ እንደዚህ ይሄ ወይ ከተያለም ይሄ የፈለጉትን አይነት ቅርጽ መንገድ so ሁለቱ villages village a and village b ምን ያህል ርቀት ላይ ነው የሚገኙት so የተሰጠን given አለ ሁሌም መስራት ያለባችሁ given ነው ማለት አለ ምንድን ነው የተሰጠን a man riding a horse maintained an average speed of 30 km per hour so he saw ፈረሱ ሲጋለብ አማካኝ ፍጥነቱ የፈረሱ ፍጥነት 80 ኪሎ ሜትር በሰዓት አማካኝ ማለት አንዳንዴ ፍጥነቱ ሊገዛ ይችላል ፍጥነቱንም ሊጨምር ይችላል ቆምም ሊል ይችላል እንሶ አማካኝ ማለት ያሉ ፍጥነቶች ወይንም ያንዳንድ ታይም ላይ ያለው ፍጥነት ተደምሮ አማካኝ ለምሳሌ አማካኝ ስንል እናንተ 10 ሰብጀክት ብትማሩ አማካኝ እንዴት ነው የሚፈለገው 10ም ሰብጀክት ተደምሮ ከመቶ ለ10 ማካፈል ነው አቬሬጅ አይደል ሶ ልክ እንደዛ ሁሉ አማካይ ፍጥነት ማለት አንዴ የሚጨምረው የሚቀንሰው ፍጥነት ተካፍሎ በአማካይ ኮንስታንትሊ በአማካይ ኦን አቬሬጅ 30 ኪሎ ሜትር በር ሃወር ነው ሄደው ብለን እናስብ በስንት ደቂቃ ውስጥ ነው የደረሰው እዛ ቪሌጅ ላይ ከወደ ቢሲ ጓዝ እንደምታዩት 45 ሚኒት 45 ሶ ምንድነው የተጠየቀው ሪኳየርድ የሚፈለገው ነገር ባለፈው እንዳልኳችሁ how far ከተባለ ርቀት ወይ distance ማለት ነው። እሺ how fast ካለ speed ነው how long ካለ ደግሞ time okay so ምን ያህል ርቀት አላችሁ? so በጣም simple ከመስራታችሁ በፊት ግን አንዳንድ ነገሮች ማስተካከል አለባችሁ። so ይሄንን value ለምሳሌ አካፍልን ማባዛ ነው ይሄ ኪሎ ሜትር per hour ነው የሚለው እዚህ ጋር hour የሚላለ እዚህ ጋር ደግሞ minute የሚላለ so ወደ አንድ ነገር መለወጥ አለብኝ ማለት ነው። ይሄን ደቂቃ ወደ ምን መለወጥ አለብኝ? ወደ ሰዓት ወይንም ሃወር መለወጥ አለብኝ። ሶ 1 ሃወር ስንት ሚኒት ነው? ወይንም ደግሞ 1 ሰዓት ስንት ደቂቃ ነው? ሚለውም ባለፈው ተብ ስለ ዩኒት ኮንቨርዥን ስንማር 1 ሃወር 60 ሚኒት ነው አይደል? ሶ 45 ሚኒት ስንት ይሆናል ብላችሁ ይሄን 45 ደቂቃ ወደ ምን መለወጥ አለባችሁ? ወደ ሃወር መለወጥ አለብኝ። በኋላ ስትሰሩ ሁለቱ ዩኒቶች የተለያየ ሃወር እና ሚኒት ወይንም ይሄን ሚኒት ሚኒት ማድረግ አለባችሁ ወይንም ይሄ ሃወር ይሄን ሃወር መሆን አለበት ወይንም ይሄ ሰከንድ ካረጋችሁ ይሄን ወደ ሰከንድ መለወጥ አለበት ሲሚላር የሆነ ዩኒት ነው መኖር ያለበት ሶ ይሄን መጀመሪያ ታይሙን ወደ ሃወር ልለውጥ ሶ ስትሰሩ ፈርስት ምን ታረጋላችሁ 1 ሃወር ኢዝ ኢኳል ቱ 60 ሚኒት አንድ ሰዓት ስንት ደቂቃ 60 ሚኒት የተሰጠው ስንት ነው ይሄ ሰው 45 ደቂቃ ሚኒት በሚኒት ሳይር መጻፍ ያለባችሁ ሁሌም መጠንቀቅ ያለብን ሚኒት በሚኒት ሳይር ሃወር ከሆነ በሃወር ኤክስ ነው 45 ደቂቃ ስንት ሰዓት
ሰው ብዙ ጊዜ ስትሰሩ ቸኩላችሁ ዋን ሀወር ሲክስቲ ሚኒት ብላችሁ 45 ደቂቃ ከዚህ ጋር ካረጋችሁ ስትሰሩ ትሳሳታለ። ሰው እዚህ ጋር ሁሌ መጠንቀቅ ያለባችሁ ነው። ሲክስቲ ሚኒት ታይምስ ዋን ሲክስቲ ሚኒት ታይምስ ኤክስ ኤክስ ታይምስ ሲክስቲ ሚኒት 45 ሚኒት 45 ሚኒት ማልቲፕላይድ ባይ ዋን ሀወር ታረጋላችሁ። ሶ ኤክስ ለማግኘት ለማስቀረት ምን ታረጋለ? ቦት ሳይድስ ለ60 ሚኒት ይህንም ለ60 ሚኒት ታካፍላለች። ሶ ሚኒት በሚኒት 60 በ60 ይጠፋል። እዚህ ጋር ደቂቃ በሚኒት ደቂቃ በደቂቃ ወይ ሚኒት በሚኒት ይጠፋል። ሶ የምታደርጉት ምንድን ነው? ከዛ ቀጥሎ 45 ሲባዛ ዋን ሀወር 45 ሀወር አይደለ? ሲካፈል ለ60 ሶ ሀወር ብቻ ነው የሚቀረው። ሚኒት በሚኒት ይጠፋል። ሶ 45ን ባንስተማ 45 ነው ኦቨር 60 ሀወር ብቻ ነው የሚቀረው። ሶ 45ን ለ60 ስታካፍሉት ሶስት አካፍሉ 0.75 ሀወር ይመጣል። ኦኬ ሶ ይሄንን ታይም አገኛችሁ። ስለዚህ ታይም ኢዝ ኢኳል ቱ 45 ሚኒት የሆነው ወደ ሀወር ሲለወጥ 0.75 ሀወር ይሆናል። ኦኬ ሶ ምንድን ነበር የተጠያየቅ ነው? ዲስታንስ ምን ያደረገልን? ሶ ሶሉሽን ስትሰሩ አሁን ኦልሬዲ ምንድነው እየሰራው የነበረው? ታይሙን ወደ ሀወር መለወጥ ነው። ሶ ዋና ፎርሙላችን ካስታወሳችሁ ፍጥነት ወይም ስፒድ ለማግኘት አንድ ኦብጀክት አቬሬጅ ስፒድ ማለት ቶታል ዲስታንስ የተጓዘ የርቀት መጠን ዲቫይድ ባይ ቶታል ታይም ለ በጣም ሲምፕል። ሶ ክሪክሮስ ማድረግ ነው። ይህም በዚህ ነበር ኦቨር ዋን አድርጋችሁ በስታዋቂ ነጣ እንዳለ ክሪክሮስ ዲስታንስ ሲባዛ ባል ዲስታንስ ይሆናል። አቬሬጅ ስፒድ ሲባዛ በታይም ነው። በቃ ስለዚህ ከዚህ በኋላ ማቴማቲክስ ነው አይደለ? ሶ ዲስታንስ ያለው አማካይ ፍጥነቱ ፈረሱን ሲጋልብ የነበረው ሰው በምን ያህል ነው ሲጓዝ የነበረው? እዚህ ጋር ጊቭኑ ጋር እንደምታዩት አቬሬጅ ስፒዱ ስንት ነበረ? 30 ኪሎ ሜትር ፐር ሀወር አይደለ? 30 ኪሎ ሜትር ፐር ሀወር እየተጓዘ ነው። ሶ አቬሬጅ ስፒዱ ስንት ነው? 30 ኪሎ ሜትር ፐር ሀወር ሲባዛ በምን ያህል ጊዜ ውስጥ ነው ከአንዱ ቪሌጅ ወደ ሌላ እኛው ቪሌጅ ለመጓዝ በምን ያህል ደቂቃ ውስጥ ነበር የደረሰው? በ45 ደቂቃ ውስጥ ወይንም ወደ ሰዓት ስንለውጠው 0.75 ሀር። ሶ ይህንን ቫሊ ለውስድ ነው 0.75 ሀር። ሶ አሁን እዩት፣ እዚህ ጋር ሀወር በሀወር ተጣፍ። ሚኒት ቢሆን ኖሮ ሚኒት በሀወር አይጣፍም። ስለዚህ ይህን ሀወር ወደ ሚኒት ወይም መለወጥ ይኖርባቸዋል፣ ወይም ሚኒት ከሆነ ደግሞ ወደ ሀወር መለወጣችሁ እንድታስታውሱ። ሶ የምታገኙት ሪዛልት 30 ኪሎ ሜትር መልቲፕላይድ ባይ 0.75 ሴንቲሜትር ስታባዙት 22.5 ኪሎ ሜትር ነው። ሶ በሁለቱ ቪሌጆች መካከል በሁለቱ መንደሮች መካከል ኤና ቢ አንድ ፈረስ በ30 ኪሎ ሜትር ፐር ሀወር የሚጋልበው ሰው በ30 ኪሎ ፈረሱን እየጋለበ ቢሄድ በ45 ደቂቃ ውስጥ ቢደርስ በሁለቱ ቪሌጆች መካከል ያለው ርቀት ስንት ነው ማለት ነው? 22.5 ኪሎ ሜትር ርቀት አላቸው። ኦኬ ሶ በጣም ኢንተረስቲንግ ነው። ቀለል አድርጋችሁ እያንዳንዱን ጊቨን ብታወጡ በጣም ሲምፕል ነገር ነው። እንዳስታወሳችሁ ሁለት ነገሮችን ያባዘን ያለውን ርቀት ምኑን፣ ፈረሱ በምን ያህል ፍጥነት እንደተጓዘና በምን ያህል ጊዜ እንደደረሰ ካወቀ በቀላሉ ምን ያህል ርቀት እንዳለው ካልኩሌት አድርገን መድረስ እንደምችል ያሳያል። Okay, the other question is, an aeroplane lands with an initial velocity of 70 meter per second and then decelerates at 1.50 meter per second square for 40 seconds. What is the final velocity of the aeroplane? ለምሳሌ አንድ አውሮፕላን ለማረፍ ሲፈልግ ፍጥነቱን ይጨምራል ወይ ሲቀንስ? ለማረፍ ሲፈልግ ያለው ፍጥነት ምን እያደረገ ነው? እየቀነሰ ነው የሚሄድ። ሶ ያለውን ፍጥነት ከቀነሰ ዲስለሬት እያደረገ ነው የሚሄደው። ኦኬ ሶ ዲስለሬሽን ማለት ምን ማለት ነው? ያለው ፍጥነት ግራጁዋሊ ፍጥነቱ እየቀነሰ እየቀነሰ ከመጣ ጊዜ ዲስለሬት እያደረገ ነው የሚሄደው። ፍጥነቱ ከጨመረ ደግሞ አክስለሬት እያደረገ ነው። ሶ አክስለሬሽን ማለት ወይ ሴ ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ ነው፣ ፍጥነት ለውጥ ነው ብያቸዋለሁ ባለፈው ሳስተምራችሁ። ሶ የአውሮፕላን ፋይናሊ ሲያርፍ ምን ያህል ፍጥነት ነበር? እንደምታዩት የነበረው ፍጥነት ለማረፍ አየር ላይ ያለ ኢኒሻል ፍጥነቱ 70 ሜትር ፐር ሰከንድ ነው። ሶ ይሄ 70 ሜትር ፐር ሰከንድ ፍጥነት ቀስ እያለ እየቀነሰ እየቀነሰ ይመጣል።
ሶ ፋይናሊ ላንድ ለማድረግ ልክ መሬቱን ላይ ሲያርፍ ፍጥነቱ በምን ያህል ፍጥነት ቀንሷል? ከሰባ ወደ ስንት ወርዷል? ፋይናል ቬሎሲቲ ሶ ኦልሬዲ ቆመ ማለት አይደለም፣ ግን ፋይናል ቬሎሲቲው ምን ያህል ነው? ካረፈ በኋላም የተወሰነ ላንድ ካረገ በኋላ እስኪቆም ድረስ ይሄዳል። ሶ ምንድን ነው የተሰጣቸው? ጊቨን አውት። እስኪ ሶ ጊቨን ስታወጣው በጣም ሲምፕል ነገር ኦኬ። ሶ አን ኤሮፕሌን ላንድ ዊዝ ኢኒሻል ቬሎሲቲ መነሻ ፍጥነት አየር ላይ ያለ በቃ ኦልሬዲ ጉዞውን ጨርሷል ለማረፍ እያሰበ ሰው አየር ላይ ወርታይዝ ብቅ እያለ በሚመጣበት ሰዓት 7 ሜትር ፐር ሰከንድ ፍጥነቱ ሰው ለማረፍ ስለፈለገ ምንድን ነው የሚያደርገው? ፍጥነቱ መቀነስ ደን ዲስለሬትስ አት ሬት ኦፍ ይሄ አክስለሬሽን ይሰጥ አክስለሬሽን አክስለሬሽን ማለት ኢንክሪዚንግ ስፒድ ነው። ነገር ግን ዲስለሬሽን ተሰጠ። ዲስለሬት ስላደረገ ቫሊዩ ኔጌቲቭ መጨመራል። እንዳትረሱ ፍጥነቱ ከቀነስ ሁሌም ፖዘቲቭ 1.50 ነው። ነገር ግን እናንተ ምን መርሳት የለባችሁ ኔጌቲቭ ቫሉ ዘ ኔጌቲቭ ኦፍ አክሰለሬሽን ውሰድ ዲሰለሬሽን ስለሚባል ሰው ስናስቀምጥ ዘ ኔጌቲቭ ኦፍ አክሰለሬሽን ውሰድ ዲሰለሬሽን ተብሎ ይጠራል። ሰው ኔጌቲቭ እንዳትረሱ፣ ከረሳችሁ ብዙ ነገሮቹ ይቀየሩባቸዋል። ስለዚህ ዲሰለሬት እያደረገ ነው፣ ፍጥነት መቀነሱን ያሳያል። ኦኬ ኔጌቲቭ ቫሉ ይመጣል። ያ ማለት ፍጥነቱ ግራጁዋሊ እንደቀነሰ ዲሰለሬት እንዳደረገ ያሳያል። በምን ያለ ሬት ነው ዲሰለሬት እያደረገው? በ1.50 ሜትር ፐር ሰከንድ ስኩዌር ዲስለሬት አልቆ ሶ በስንት ሰከንድ ውስጥ ነው ዲስለሬት ያደረገው? በ40 ሰከንድ ታይም ተሰጣቸው። 40 ሰከንድ የሚለው ሶ ሪኳየርድ ምንድነው? ምንድነው የተፈለገው? ሪኳየርድ ዋት ኢዝ ዘ ፋይናል ቬሎሲቲ? ፋይናል ቬሎሲቲ በ40 ሰከንድ ውስጥ ከሰባ ወደ ስንት ፍጥነቱ ይወርዳል? ፋይናሊ የሆነ ቦታ ላይ ይቆማል፣ ግን በምን ያህል ፍጥነት ሬት ይወርዳል? ሶ ምንድን ነው የምናደርገው? ሶ ሶሉሽን ታደርጋላችሁ። ሶሉሽን ካስቀመጣችሁ በኋላ ሶሉሽን የአክሰለሬሽን ፎርሙላ ምንድን ነው የሚለው? አክሰለሬሽን ማለት ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ ማለት ቼንጅ ኦፍ ቬሎሲቲ ዴልታ ቪ ኦቨር ቼንጅ እንጂ። ዴልታ ቪ ማለት ይሄኛው ግሪክ ሌተር ወይም ግሪክ ሲምቦል ነው። ይሄ ዴልታ ይባላል። ዴልታ ማለት ቼንጅ ለውጥ ማለት ነው። እሺ ቬሎሲቲ ተለውጣል። ከምን ወደ ምን? ከሆነ ፍጥነት ወደ ሆነ ፍጥነት ወይም መጨመር ወይም መቀነስ። አሁን ዲስለሬት ስላደረገ ፍጥነቱ ቀንሷል። ቼንጅ ኦፍ ታይም ማለት ቶታል ታይም ማስቀመጥ ትችላላችሁ። እሺ ይህ ታይም ቼንጅ ኦፍ ታይም ከፋይናል ታይም ኢኒሻል ወይም ቶታል ታይም። ሶ ክሪክ ክሮስ ብታደረጉት ይህም አክሰለሬሽን እዚህ ኳልቱ ፋይናል ቬሎሲቲ ሲቀነስ ኢኒሻል ሲካፈለለ ሶ ኦቨሮን አርጋችሁ ክሪክ ክሮስ አባዙ። ይህ በስታባዙ ፋይናል ቬሎሲቲ ሲቀነስ ኢኒሻል ይሄ በስታ ባዙ አክሰለሬሽን ሲባዛ የተጠየቀው ምንድን ነው? ፋይናል ሶ የፎርሙላ አጀስትመንት ነው ማለት ነው። ይሄ ማይነስ ከኮሎን ዋለ ወደዛ ሙቭ ስታደረጉት ማይነስ የነበረው ማትስ ላይ ስትማሩ ፖዚቲቭ ይላል። ስለ ሊኒየር ፋንክሽን ስትማሩ እንደዛ ነው። ሶ ፋይናል ቬሎሲቲ ኢዝ ኢኳል ቱ ይሄ ሙቭ ስታደረጉ ኢኒሻል ፕላስ አክሰለሬሽን ታይምስ። ሶ ምንድን ነው የምናደርገው? ከዚህ በኋላ ቁጥር ማስገባት ይሄ ማትስ ስራ ነው። ሶ ፋይናል ቬሎሲቲ ኮሎና ለለና ቁጥራችንን ሰብስቲት ሲነሳ ምን ያህል ነበር ፍጥነቱ? ሰባ አይደል? ኢኒሻል ቬሎሲቲው እዚህ ጋር እንደ 70 ሜትር ፐር ሰከንድ 70 ሜትር ፐር ሰከንድ ነው ሲደመር አክሰለሬሽን ቫልዩ ስንት ነው? ኔጌቲቭ 1.50 ኔጌቲቭ ማለት ዲሰለሬት አድርጓል። ሶ ብራኬት አድርጋችሁ 1.0 ሜትር ፐር ሰከንድ እስከ ታይም ስንት ነው? 40 ሰከንድ ሶ እዚህ ጋር ሰከንድ ስኩዌር አንድ ተፈልጭ ሶ 0 ኔጌቲቭ 1.50 ሲባዛ በ40 ስትመጣ ሶ ካልኩሌት ስታደርጉት ኔጌቲቭ 1.50 ታይምስ 40 ስንት? ኔጌቲቭ 60 ይመጣል። ኦኬ ስለዚህ ምን እናደርጋለን? ፋይናል ቬሎሲቲያችን 70 ሜትር ፐር ሰከንድ ኔጌቲቭ ማይነስ እና ፕላስ ማይነስ ይሆናል። ይሄን ቁጥር ካልኩሌት ስታደርጉት ስንት ይሆናል? 60 ከ70 ላይ 60 ስትቀንሱ ስንት ይሆናል? 10 ሜትር ፐር ሰከንድ። ሶ ትክክለኛ መልሳችን ፋይናል ቬሎሲቲያችን ስንት ነው ማለት ነው? 10 ሶ መነሻ ፍጥነቱ ስንት ነበር? 70 አይደል? ወደ ስንት ዝቅ ብሏል? ወደ 10 ፍጥነቱ ጨምሯል ወይንስ ቀንሷል? አውሮፕላኑ ላንድ ለማድረግ መሬት ላይ ለማረፍ ፍጥነቱ ዲስለሬት እንዳደረገ እንደቀነሰ ያሳያል። ከስንት ወደ ስንት ነው ብትባሉ ማቴማቲካሊ ካልኩሌት ስናደርገው ከ70 ወደ 10 ግራጁዋሊ ፍጥነቱ እንደቀነሰ ያሳያል።
Okay. So the answer is final velocity 10 meter per second. The other question. Okay, question number 11. The following table describes the distance covered by a body moving in a straight line to the north direction for the first 10 seconds. So it is attached to table and now distance versus time table. No? So distance by meter, time no by second. So start from the origin 00 meter and so time both second high meter and the buzzer 4 second later more 1 meter and the buzzer 6 second lay 60 meter and the buzzer 8 second lay samana 10 second later 100 meter object and the buzzer in that. So he and then it table siagatama graphically become it and so bakalal understand the mark child. So tiyakyom and the zanamino based on the following information. ከዚህ ኢንፎርሜሽን በመነሳት አንደኛው ድሮ አርጎ የሚለው ዲስታንስ አጌንስት ታይም ግራፍ ሶ ዲስታንስ ቨርሰስ ታይም ግራፍ ከዚህ ቴብል በመነሳት እንዴት ድሮ ማድረግ እንችላለን ነው ዳዘር ኳሽን ኮምፒት ዘ ቬሎሲቲ ኦፍ ዘ ካር ከዚህ ፍጥነት ብንፈልግ ከዚህ ቴብል ወይንም ደግሞ ከግራፉ ዲስታንስ ታይም ግራፍ ከሰራን በኋላ ፍጥነቱ ማወቅ ይሄ ረቀት ለምሳሌ አንድ ሰው አይቶ 4 ሰከንድ ላይ ስንት ሜትር ተጉዟል ኦብጀክቲቭ 40 ሜትር ተጉዟል ማለት ይችላል በምን ያህል ፍጥነት ቢልስ ሶ ፍጥነቱ ማወቅ ይኖርብናል ማለት ነው ኦኬ ሶ ፍጥነቱ ወይንም ደግሞ ስፒዱን ለማወቅ ምን ማድረግ አለብን የሚለው እናያለን ሶ ፈርስት ዊ ካን ፕሎት ዘ ዲስታንስ ቨርሰስ ታይም ግራፍ ዲስታንስ ቨርሰስ ታይም ግራፉን ድሮ ለማድረግ እንሞክር ሶ ሁሌም እንደምላችሁ ኤክስ ዋይ ፕሌን እንሰራለን ስፔሻሊ ይሄኛውን ዘ ሆሪዞንታል አክሲስ ሁሌም ታይም ነው ማስቀመጥ ያለባችሁ ብዬ ከዚህ በፊት ነግራችኋለሁ ግራፍ እንዴት ድሮ እንደሚደረግና ከግራፍ አንዳንድ ነገሮች ኤሪያ እና ስሎፕ እንፈልጋለን ስለዚህ ሁሌም ዳ ሆሪዞንታል አክሲስ ታይም ነው ማስቀመጥ ያለባችሁ ቨርቲካሉ እንደተሰጠ ለምሳሌ ዲስታንስ ከሆነ ዲስታንስ ቬሎሲቲ ከሆነ ቬሎሲቲ አክሰለሬሽን ከሆነ አክሰለሬሽን ቨርሰስ ታይም ግራፍ በቀላሉ ሶ አሁን ድሮ ወይ ፕሎት አድርጎ የተባለው ዲስታንስ ቨርሰስ ታይም ግራፍ ሶ እያንዳንዱን ካስቀመጥ ዲስታንስ በሜትር ታይም በሰከንድ ካስቀመጣችሁ በኋላ የምታስቀምጡት ምንድነው እያንዳንዱ የተሰጠን ቴብሉ ጋር እንመለስና so table state time 0 2 4 6 8 10 ነው የሚለው so እያንዳንዱ interval በሁለት በሁለት እየተከፈለ ስለሆነ በሁለት በሁለት scale ማስቀመጥ ይችላልናችሁ distance በሜትር 0 20 40 60 80 100 ይሄን በስንት interval ነው በ20 በ20 ሜትር interval ነው ስለዚህ እያንዳንዱን እኩል ከፋፍለን بنናስቀምጥ ግራፉን በትክክል መሳኝ ነገር ግን ባለፈው እንዳልኳችሁ 20 ብሎ ለምሳሌ 45 ቢል 45 ብሎ 55 ወይንም 57 ቢል ኢኳል ዲቪዥን አይደለም የራሳችሁ የሆነ ስኬል በትክክል ስኬል ማውጣት አለባችሁ ቁጥሮቹ ከደረደራችሁ ኢንተርቫሉ እኩል ካልሆነ ግራፍ ትክክል አይመጣም ስለዚህ እዚህ ጋር ተነካካይ ማድረግ አለባችሁ ሶ ቴብሉን እንደምናየው ኢኳሊ ሰብዲቫይር ነው ዲስታንሱ በ20 በ20 ሜትር ተከፍሏል ታይሙ ደግሞ በ2 በ2 ስለዚህ ስኬላችን በሁለት ባለው ኢንተርቫል بنስከመት ትክክለኛ ግራፍ ማግኘት ይችላልን ሶ ፈርስት ኤ ኦሪጅናችን 00 ቢሆን እያንዳንዱ ታይም የተከፋፈለው በሁለት በሁለት ብንከፋፍለው 0 2 እኩል መሆን አለበት ኦኬ ማስመሪያ ወይንም ደግሞ ስኩዌር ፔፐር በመጠቀም ዲቪዥናችሁ መሰሳት የለበትም ኦኬ ይሄን ሁለት እናረግ እዚህ ጋር 4 አሁንም 6 በኩል ኢንተርቫል ለማድረግ በተቻለ መጠን መጣር አለባችሁ ኦኬ እንደዚህ ብታረጉት 2 4 6 8 10 12 እያላችሁ መቀጠል ትችላላችሁ ኦኬ ዲስታንሳችን 0 20 40 እያለ ነው በ20 በ20 ኢንተርቫል ሶ 0 20 20 ስንል 20 ሰብ ዲቪዥኖች እንዳለ መርሳት የለባችሁ ኦኬ እያንዳንዱ 20 ሰብ ዲቪዥን አላችሁ ኦኬ እዚህ ጋር 40 እዚህ ጋር አካባቢ 60 እዚህ አካባቢ 80 እዚህ አካባቢ 100 120 ማድረግ ይችላላችሁ ኦኬ ሶ 20 እዚህ ጋር 40 here is 60 እዚህ ጋር 80 እዚህ ጋር 100 እዚህ ጋር 120 ማድረግ ይችላላችሁ ኦኬ ከዛስ እንዴት ነው ድሮም ምን አረበ የሚለውን ስናይ እያንዳንዱ ፖይንቶች ጆይን ማድረግ ለምሳሌ በኦብጀክቱ ስታርት ፍሮም 00 00 ሶ በሁለት ሰከንድ ስንት ተጓዘ ቴብላችን ላይ እንደምታዩት if the time is 2 second object 2 20 meter እንደ ተጓዘ ያሳያል if the time is 4 40 meter እንደ ተጓዘ ያሳያል ስለዚህ ምን እናክ so 00 ሲሆን from the origin ነው የሚነሳው if the time is 2 object centimeter እዚህ ጋር ይገናኛል ኦኬ 20 meter ተጓዘ 4 ሲሆን ሰንት
40 متر تاخذها. If the time is 6 6 seconds so ስንት ታጉዛል? 60. so እያንዳንዱ ፖይንት እንደዚህ ያረጋችሁ ምን ማድረግ ነው ማያያዝ ነው። so graphically እነዚህ ፖይንቶች ካገናኛችሁ በኋላ ምን ታረጋላችሁ? እነዚህ ፖይንቶች እንደዚህ ታያይዛላችሁ። ኦኬ ካያያዛችሁ በኋላ ግራፉን በትክክል ሳለት ማለት ነው። ኦኬ so ግራፉ ምንድነው? distance versus time graph ድሮስ ማለት ይሄን አይነት ቅርጽ ይዛል። ሶ ያንዳንዱ ፖይንት አንድ ሰው ለምሳሌ መቶ በ8 ሰከንድ ውስጥ ምን ያህል ሜትር ተጓዘ ቢል 80 ሜትር ተጓዟል ብሎ በቀላሉ ከግራፉ ማንበብ ይችላል ማለት ነው። ወይ ግራፍ ጥቅሙ ይሄ ነው። ሌላው ጥያቄ compute the velocity of the car ኦብጀክቱ ግራፉን ከሳልን በኋላ በምን ያህል ፍጥነት እየተጓዘ ያለው ነው የሚለው። ኦኬ ሶ ከግራፉ በቀላሉ በምን ያህል ፍጥነት እንደተጓዘ ለማግኘት ምን መፈለግ ይኖርብናል? ስሎፕ እንዴት ነው የሚፈለገው? so slope ሲፈለግ ሁለት ባለፈው እንደነገርኳችሁ ሁለት አርቢትራሪ የሆኑ ፖይንቶች እንመርጣለን። ሁለት የፈለጋችሁ ለምሳሌ እኔ ይሄና ይሄን መምረጥ እችላለሁ ወይንም ይሄና ይሄን መምረጥ እችላለሁ። ሶሪ ለምሳሌ የትኛው መምረጥ? ይሄንና ይሄን መምረጥ ሲፈልጋችሁት ፖይንት እነዚህ የተገናኙት ሁለቱ ማለት ሶ ይሄን ከመረጥን በኋላ ምን ማድረግ ነው? ራይት አንግል ትራያንግል ብያችኋል። ሶ መደጋገብ ስለሆነ በቀላሉ እነዚህ ነገሮች ምን ማድረግ ነው? ራይት አንግል 90 ዲግሪ የሚመስል ራይት አንግል። ሶ እዚህ ጋር ምን ብየሰየማለሁ? ስሎፕ ይሄ ነው። ይሄ ምን ይባል ብያቸዋለሁ? ቨርቲካል ኢንክሪስ ተብሎ ይሰየማል። ይሄ ፓርት ምን ተብሎ ይሰየማል? ሆሪዞንታል ኢንክሪስ። ስለዚህ ስሎፕ ስንፈልግ ስሎፕ ኢዝ ኢኳል ቱ ዘ ሬሽዮ ኦፍ ቨርቲካል ኢንክሪስ ኦቨር ሆሪዞንታል ኢንክሪስ ይባላል። ሶ ስሎፕ ስንፈልግ ስሎፕ ኢዝ ኢኳል ቱ ቨርቲካል ኢንክሪስ የምንለው ባለፈው እንደሰራ ነው። ይሄ 80 ያሳያል። እዚህ ጋር ስንት ያሳያል? 20 80 ሜትር እሺ። ሶ ቨርቲካል ኢንክሪዛችን ከ80 20 ነው የምትቀንሱት። ሶ ለምን ይቺኛው ፓራራሊ ከዚህ ጋር ስናገናኛት ይሄኛው ዲፈረንሱ ከ80 20 ስንት ይሆናል? ሶ 80 ሜትር ማይነስ 20 ሜትር ዲቫይድ ባይ ሆሪዞንታል ኢንክሪዛችንም ስታዩት እዚህ ጋር አለ እዚህ ጋርም እንደዚህ አይደለ? ሶ ይቺኛው ላይን ከዚህ አለችው ዲስታንስ ጋር ሶ 8 እዚህ ጋር ሰከንድ so 8 second minus sent 2 second so slope ስትፈልጉ slope is equal to ከ80 20 second ስንት ነው የሚሆነው? 60 ሜትር ይሆናል። ከ8 2 second ደግሞ ስንት ይሆናል? 6 ይሆናል። ኦኬ so 60 ሲካፈል 6 ስሎፓችን 10 ዩኒቱ ሜትር ፐር ሰከንድ። ሜትር ፐር ሰከንድ ምን ዩኒት ነው? የስፒድ አይደለ? ስለዚህ ኦብጀክቱ ጥያቄው ኦልሬዲ ኦብጀክቱ ምን ያህል ርቀት በምን ያህል ጊዜ እንደፈጀ ነው። ስለዚህ ስሎፕ ስናገኝ 10 ሜትር ፐር ሰከንድ ነው። ስለዚህ ስሎፓችን ፈልጉ የተባለው ኮምፒት ዘ ቬሎሲቲ ኦፍ ዘ ካር ነው። ያለው የፍጥነት ወይ ቬሎሲቲ ቫልዩ ስንት ነው ማለት ነው? 10 ሜትር ፐር ሰከንድ። ሶ ቪ ቬሎሲቲ 10 ሜትር ፐር ሰከንድ። ሉክ ቬሎሲቲ ቬክተር ኳንቲቲ ነው። በማግኒቲዩድ ብቻ ሳይሆን አቅጣጫ አስፈልገን። ዳይሬክሽኑን ከየት ነው የምታገኙት? ከጥያቄው። ሶ ዘ ኳስቸን ኢዝ ምንድነው? ዘ ፎሎዊንግ ቴብል ኢዝ ዲስክራይብስ ዘ ዲስታንስ covered by the body moving in a straight line to the north direction ይላል። ኦኬ ሶ እንዳትረሱ north direction አቅጣጫ ነው የሚያሳየው። ስለዚህ ሶ ምን ማድረግ አለብን ማለት ነው? በ10 ሜትር ፐር ሰከንድ ወዴት ነው በዚህ ፍጥነት እየተጓዘ ያለው? ወደ north direction ማለት ነው። ኦኬ ቬክተር ከሆነ ማግኒቲዩድ ያለው ዳይሬክሽን አለ። ስለዚህ ቬሎሲቲ ፈልጉ ነው የተባለው 10 ሜትር ፐር ሰከንድ ወደ north እየሄደ ነው ማለት እንችላለን። ሌላው ዳዘ ኳሽን ፕሎት ዘ ቬሎሲቲ ቨርሰስ ታይም ግራፍ ኦፍ ዘ ካር። ይሄ ኦብጀክት አሁን ዲስታንስ ቨርሰስ ታይም ቴብል ተሰጥቶ ግራፍ ሰርተን ከግራፉ ደግሞ ስሎፕ ስንፈልግ ቬሎሲቲ አግኝተናል። ሶ በእያንዳንዱ ታይም ኢንተርቫል ያለው ቬሎሲቲ እንፈልግና ቬሎሲቲ ቨርሰስ ታይም ግራፉ ምን ይመስላል? ሶ ቬሎሲቲ ታይም ግራፉ ቬሎሲቲውን ማግኘት አለብን። እያንዳንዱ ታይም ላይ ፍጥነቱን ማወቅ ይኖርባቸዋል። ፍጥነቱን ለማወቅ ምን ማድረግ አለባችሁ? ሶ ያለው የመኪናው እንቅስቃሴ ለምሳሌ 0 ሰከንድ ላይ ፍጥነቱ ስንት ይሆናል? 2 ታይሙ እንዳያችሁ ዲስታንሱ 4 6 8 10 ነው። ሶ እያንዳንዱ ታይም ኢንተርቫል ላይ ያለው ፍጥነት ማወቅ አለብን። ሶ ከግራፉ ያገኘነው ምንድነው? ስሎፕ ስንፈልግ ፍጥነቱ ስንት ነበር ያገኘነው? 10 ሜትር ፐር ሰከንድ አይደል? ስለዚህ በእያንዳንዱ ታይም ኢንተርቫል 10 10 ይመጣል የሚለውን ቼክ እናድርግ። ሶ 0 ሰከንድ ላይ ፍጥነቱ ስንት ነበር? 2 ላይ ስንት ይሆናል? 4 ላይ ስንት ይሆናል? 6 ላይ ስንት ይሆናል የሚለውን ዳታ ለመሙላት እነዚህ በእያንዳንዱ ታይም ኢንተርቫል
ያለውን የፍጥነት መጠን ማወቅ ይኖርብናል። ስለዚህ ይህን ማግኘት የምችሉት ከዚህ ነው። ሉክ ለምሳሌ የተጓዘው ርቀት አለ። ስለዚህ በቀላሉ ለማወቅ ከፈለጋችሁ ለምሳሌ ታይሙ ዜሮ ሲሆን ስታርት ፍሮም ዘ ኦሪጂን ነው፣ ዜሮ ዜሮ ነው። ታይም ቱ ሲሆን 20። ስለዚህ ፍጥነቱን ለምሳሌ በእያንዳንዱ ከዜሮ እስከ ሁለት ባለው ሰከንድ ውስጥ ምን ያለ ርቀት ተጉዟል? ከዜሮ እስከ 20 20 ሜትር። ፍጥነቱስ ለምሳሌ ይህን ኢንተርቫል ውሰድ። ሉክ ለምሳሌ ስፒድ ፍጥነቱን ለማወቅ ዋን ልበል። ከስንት ባለው? ከዜሮ እስከ ሁለት ባለው ሰከንድ። ስለዚህ ስፒድ ማለት ዲስታንስ ኦቨር ታይም። ርቀቱ ከስንት እስከ ስንት ነው? ከዜሮ እስከ 20 ላይ ዜሮ ስትቀንሱ ስንት ይሆናል? 20 አይደለ? 20 ሲካፈል ከሁለት ላይ ዜሮ ስትቀንሱ ሁለት ይሆናል። ሶ 20 ሲካፈል ለሁለት 10 ይሆናል ማለት ነው። ኦኬ ዲስታንስ በሜትር ታይም በሰከንድ ቬሎሲቲ በሜትር ፐር ሰከንድ። እዚህ ጋርም እንደዚሁ ይሄን ቬሎሲቲ ዋን እንበለው። ቬሎሲቲ 2 ሁለተኛው ከሁለት እስከ አራት ያለውን ብትወስዱት አሁንም ዲስታንስ ዲቫይድድ ባይ ታይም። ሶ ዲስታንሳችን ከ20 እስከ 40 ባለው ርቀት ሶ ከአርባ 20 ስትቀንሱ ስንት ይሆናል? 20 ታይሙንም እንደዚሁ ከአራት ሁለት ስትቀንሱ ሁለት 20 ሲካፈል ለሁለት 10 ሶ ሁሉንም እያንዳንዱን ኢንተርቫል ብትሰሩ 10 10 10 ነው የሚመጡ። ስለዚህ ግራፋችን ላይም ግራፍ ላይ ትሮ ስናደርግ ወይንም ደግሞ ዲስታንስ ቨርሰስ ታይም ግራፍ ከሰራን በኋላ ቬሎሲቲ ስንፈልጋት ሶ ምንድን ነው ማድረግ ያለባቸው? ስፒድ ኮንስታንት ነው ማለት ነው። ፎር ዘ ታይም ዜሮ ስፒዱ 10 ሜትር ፐር ሰከንድ ነው። ሁለት ሰከንድ ላይ 10፣ አራትም 10፣ ስድስት ላይ 10፣ ስምንት ላይ 10 10። ሶ ፍጥነቱ ምንድን ነው ማለት ነው? አልጨመረም አልቀነሰም። ያ ማለት ስፒድ ኮንስታንት ነው ማለት። ስፒድ ኮንስታንት ከሆነ ዘ ሞሽን ዊ ሴድ ዩኒፎርም ሞሽን ወይንም ተመሳሳይ እንቅስቃሴ ይባላል ማለት ነው። ኦኬ ስለዚህ ይሄዚህን ግራፍ ፕሎት ለማድረግ ፕሎት ዘ ቬሎሲቲ ታይም ግራፍ ኦፍ ዘ ካር ይላል። ሶ እንዳያችሁት ፍጥነቱ አይጨምርም አይቀንስም። ስለዚህ ግራፉን ድሮ ስታረጉ እንዳልኳችሁ ኤክስ ዋይ እንሰራለን። ሁሌም ዘ ታይም አክሲስ ሆሪዞንታሉ ነው መጠቀም ያላችሁ። ታይሙ በሰከንድ ነው የተቀመጠው። ሀወር ከሆኑ ሀወር ማለት ይኖርባቸዋል። ፍጥነቱ ደግሞ በሜትር ፐር ሰከንድ ነው የተቀመጠው። ሰምታይምስ ኪሎ ሜትር ፐር ሀወር ከሆነ ኪሎ ሜትር ፐር ሀወር መቀመጥ አለበት። ማይል ፐር ሀወር ከሆነ ማይል ፐር ሀወር ብላችሁ ማስቀመጥ። ሶ ቬሎሲቲ በሜትር ፐር ሰከንድ። ሶ በጣም ሲምፕል ነው። ዜሮ ኦሪጂን ነው። ኢኳሊ ይህንን ዲቫይድ እናደርጋለን። ቅድም እንዳደረገው ይሄ ሁለት እዚህ ጋር አራት በሁለት በሁለት ሰብዲቪዥን ስለሆነ ስኬል አፕ እንደሆነ ነው። ኦኬ ሶ እነዚህ ሰብዲቪዥኖች እንዳሉት ኮንሲደር ማድረግ ትችላለች። ነገር ግን የተለያየ ከሆነ ግን መጠንቀቅ ይኖርባቸዋል ማለት ነው። ኦኬ ሁለት አራት ስድስት ስምንት አስር ድረስ ታይሙን አስቀጥ። ቬሎሲቲ እንደምታዩት አስር አስር ነው የሚለው። ስለዚህ ይሄ ለምሳሌ አምስት አስር አስራ አምስት ለምሳሌ አምስት አስር አስራ አምስት መቀጠል ትችላላችሁ። አስራ አምስት በአምስት በአምስት ዲቪዥን ሀያ ማለት ትችላላችሁ። ሶ ምንድነው ማድረግ የሚኖርባችሁ ከዚህ በኋላ ምንድነው? እያንዳንዱ ጆይን ማድረግ ነው። ኦኬ ጆይን ስታደርጉ ታይም ዜሮ ሲሆን አስር ታይም ዜሮ ሲሆን አስር ይኸው እዚህ ጋር ሶ ታይም ዜሮ ሲሆን አስር ነው። ታይም ቱ ላይ አስር ነው። እንደዚህ ማግኘት ታገናኛላችሁ። አራት ሲሆንም ስንት ያሳል? አስር አስር ላይ ስድስት ሲሆንም አስር ስምንት ሲሆንም አስር አስር ሰከንድ ላይ አስር ፍጥነቱ አስር ሜትር ፐር ሰከንድ ማለት ነው። ሶ ላይኖቹ ስታገናኛቸው ምን ይፈጠራል? ሶ ዜሮ ሲሆን አስር ሁለት ላይ አስር አራት ሲሆንም አስር እያላችሁ እነዚህን ፖይንቶች ያገናኛቸው ኢንተርሴክሽን ፖይንቶች ስታገናኛችሁ እንደዚህ ፓራላል ቱ ዘ ታይም አክሲስ ሲሆነ ግራፍ ታገኛላችሁ ማለት ነው። ኦኬ ሶ ይሄ ቬሎሲቲ ቨርሰስ ታይም ግራፍ ይባላል። ኦኬ ሶ ስታዩትም በእያንዳንዱ ታይም ቢጨምር ፍጥነቱ አልጨመረም አልቀነሰም። ሶ በሞሽን ካይንድ ውሳይድ ምን ይባላል? ዩኒፎርም ሞሽን ይባላል። ኦኬ ሶ እንደዚህ ግራፍ ፕሎት ማድረግ ትችላላችሁ። ሶ ይህን ይመስላል የዚህ ርዕስ ጥያቄዎች አጠቃላይ ስለ ሞሽን ሰፋ ባለ መልኩ የተለያዩ ጥያቄዎች እና የተለያዩ ግራፎችን ሰርተናል። በሌላ ርዕስ እና በሌላ ዩኒት እስክንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ። ለአስተማረን ሰው ግን ቀኑ ጨለማ